መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወዳለሁ። ከእድሜያችን ይህንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲት አምላክ እመብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለፈጠረን ለመድኃኒተ ዓለም ለጌታችን ኢየሱስ ክርስቶስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን መባዓ ጽዮን በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት ደናግል መነኮሳውያን መታሰቢያ ክብረ በዓል በሰላም አጠና በጤና አደረሰን። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይህንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ፣ ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት የምታባረሩበት የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም ጠይቅብላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታገዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንኪዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጠላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ፣ እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። እናታችን ቅድስት ኪዳነ ምሕረት መብርሃን የተመሰገነ ይትሁን። መምህር እንዴት ነህ? ደህና ነህ ሆይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ስሜ ወለተ መድን እባላለሁ። የምኖረው በቤሩት ነው። መምህር ያንተን ትምህርት መስማት ከጀመርኩኝ ወደ 8 ወር ሆኖኛል።
እሱን ተሰማው ጊዜ ጀምሮ አቋርጬ አላውቅም። በጣም ነው የምሰማው፣ በጣም ነው የማዳምጠው። እና መምህር ያገኘው በጣም አምሞኝ አልጋ ላይ ተኝቼ በነበረበት ሰዓት ነው። በጣም ብዙ ሕክምናዎች አድርጌ ምንም መፍትሄ ያጥቼበት በጣም አሞ ይበሰን በነበረበት ሰዓት ነው ያንተን ትምህርት እንዳጋጣሚ ሆኖ ቲቪ እያሳለፍኩኝ እየሰማው። የሚገርመው ነገር ዘፈን እየሰማሁ ነው፣ አሞኝም ዘፈን እየሰማሁኝም ነበር ያንተን ትምህርት የኪዳነ ምሕረትን እንትገድል እያነበብክ የሰማሁት እና በዛ አጋጣሚ የሆነች ሌታችንም ከዱባይ እየመሰከረች ነበረ ስለ ድንግል ማርያም ና በዛው ማዳመጥኩኝ። ከዛም በማግስቱ ጸበል ላይ አስጠግቼ ውሃ ጸበል አስቀምጬ ጠጣሁኝ። ፊቴንም ላረኩኝ፣ ሆዴን በጣም ነበር የሚያቃጥል። ሆዴ ላይ ያረኩኝ፣ ፊቴ እንዳለ ሙሉ ሰውነቴን ነው ያረኩት ማለት ይቻላል አደረግኩኝ። ከዛ በሶስተኛው ቀንም ደግሞ እንደዛው አደረግኩኝ። ከዛ በጣም ሆዴ ተቃጠለ፣ ተገለባበጠ፣ ጉሮሮ ያንቀኛል፣ በቃ ግራ ገብቶኛል። እና በቀኝ በኩል ደግሞ እግሬ በቃ የሆነ መቆም አይችልም ነበር፣ በቃ የሆነ ይዝላል፣ በቃ መርገጥ አልችልም። በጣም ግራ ይገባኝ። መድኃኒት የማልወስደው መድኃኒት የለም፣ ግን መድኃኒት የምወስደው መድኃኒት ይሰጡኛል፣ የምን እንደሆነ አይታወቅም። ግን በቃ ይሄንን ሞክሪ ተብሎ ነው የሚሰጠኝ። ከዛ በጣም ከፍቶኝ በሶስተኛው ቀን አልቅሼ እይዬ ብዬ አልቅሼ ከዛ ጸበሉን ጠጣሁኝ። ከኪዳነ ምሕረት ጋር ተሳልኩኝ። እመቤቴ ኪዳነ ምሕረት እኔ ወይ ማሪኝ ወይ ደግሞ ማትምሪኝ ከሆነ ግደይኝ፣ ከማርሽኝ መሰክራለሁ፣ ስምሽን ለዓለም ሁሉ መሰክራለሁኝ፣ እንዴት እንደዳንኩኝ እንዴት እንዳደረግሽ እንዲ። ከዛን በአራተኛው ቀን ጸበል እንደዛ ነው የተደገመበትን የውዳሴ የተነበበበትን ስጠጣ ሆዴ ተነፋ ማለት ይቻላል። መምህር በእውነት በጣም ሆዴ ተነፋ ተነፋ። ከዛ ግራ ገባኝ። ጓደኛ የነበረች እና ጓደኛዬ ደግሞ ጴንጤ ናት እና ኧረ ጓደኛዬ ምንድን ነው ሆዴ እኮ ተነፋ ስል አንቺ የምጠጪው ውሃ እንዳይሆን በጣም ስለምጠጪው በብዛት እና 2 ሊትር ላይ 3 ሊትር ላይ እያረኩ ነው የምጠጣው ከዛ እሱ እንዳይሆን ምናምን ስትለኝ አይ እሱ አይደለም እሱ እንደዚህ አያደርግም ጸበል እንደዚህ አያደርግም ብዬ ለራሴ ዝም ብዬ ልክ ለሊት 9 ሰዓት ላይ በቃ መተኛት አልቻልኩም መቀመጥ አልቻልኩም ግራ ገባኝ በጣም አለቀስኩኝ ላብ በቃ ያልበኛል ብስብስ ያለ ላብ ያልበኛል ከዛ ያስታውከኝ ይፈልጋል የሚወጣ ነገር የለም። በጣም ግራ ገባኝና በቃ አለቀስኩኝ። በዛ ሰዓትም በጣም አለቀስኩኝ እና እመቤቴ ማርያም ሆይ አሁንም በድጋሚ እንደዛ አልኩኝ፣ ወይ ማሪኝ ወይ ግደኝ፣ በቃ አታስጨንቅኝ፣ ከዚህ በላይ እኔ ምንም አቅም የለኝም፣ እኔ ያለሁት በስደት ነው ብዬ አሁንም ሌሊት በጣም አለቀስኩኝ። ከዛ መምህር ደም በቃ ደም ነው በቃ የሚያሸናኝ ደም ያሸናኛል፣ በቃ ግራ ይገባኛል። ደግሞ ደም ሲያሸናኝ በቃ ይሄ ነው የማይባል በጣም ነው የሚሸተው መምህር በጣም ግራ የሚገባ ነገር ነው። ከዛ ደነገጥኩ ለራሴ። ከዛ እንደዛ በደም ሲወጣ ይሁን ቅልል ነገር እያለኝ ሄደ እየጠቀለለኝ ቀለ 3 ቀን እንደዛ አደረገኝ 3 ቀን። ከዛን ደግሞ እንደዛ አድርጎ የቅዱስ ጊዮርጊስ በጣም ቅዱስ ጊዮርጊስ አባት እኔ በጣም ነው ከልጅነት የምወደው እና እኛ ቤተሰቦችም ዝክሩን ይዘክሩ ነበር። በጣም ነው ጽዋም ነበረ በጣም ነው እንትን የሚባሉ ቅዱስ ጊዮርጊስ አባቴ ሆይ ማረኝ፣ እናቴ ኪዳነ ምሕረት መጨረሻውን አሳኝ እያልኩኝ እያለ በቃ ወደ ላይ ይለኛል። ይሁን የተቆተንኩን እንቁላል ተሰብሮ ቢጫው አለ አይደል? በቃ እሱን ነው የሚወጣው፣ እንደሱ አይነት ነው የሚወጣው። እና በጣም ግራ ገብቶኝ እንደዛ ሆኖ ከዛች ቀን ጀምሮ በጣም ደህና ነኝ። እንደዛ አድርጎ የተወጣ በኋላ በጣም ደህና ነኝ። የሚያስለኝም ነበር በጣም የሚያስለኝ የለም። እግሬ የሚያመኝ ነበር የለም። ሆዴ ውስጥ የሚገላበት ነገር የለም። መምህር በእውነት በአንተ ምክንያት እኔ ኪዳነ ምሕረት ለእኔ ደርሳልኛለች። ለእኔ የደረሰ ኪዳነ ምሕረት ለሁላችሁም ትደረሰላችሁ። መምህር ለሁሉም እንዲሰማል ምስክርነቴን አቅርብልኝ። እኔ ጠፋብኝ የምለው ሁሉ በእውነት እና ኪዳነ ምሕረት ለእኔ ደረሰ ለእናንተም ትድረስልኝ። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ታጥናፍ አጥናፍ የተመሰገነ ይሁን። በመምህር ምክንያት አድርጎ ለሚምረን ለስደቶቹ ልጆች ለሚጠብቀን እግዚአብሔርን አምላክ ልል ብላችሁ አመስግኑልኝ። ኪዳነ ምሕረትን አመስግኑልኝ። መምህር በጣም ነው የማመሰግነው። ሰላም እግዚአብሔር ከአንተ ጋር ይሁን። ሰላምን ያብዛልኝ። ከነ ልጆች ጤና ሚስት መድኃኒዓለም የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ምስል የምትከታተሉ ሁላችሁም በወደዳችሁ ባፈቀራችሁ በክርስቶስ ስም ጠይቃችኋለሁ። በመድኃኔዓለም ስም ሼር እና ላይክ እያደረጋችሁ ለምእመናን ታደርሱ ዘንድ ሁላችሁንም እማጸናለሁ። እግዚአብሔር በመካከላችን ሆኖ እኔም እንዳነብ እናንተም እንድትሰሙ የአምላክ በጎ ፈቃድ ይሆንልን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ በማድረግ ፍጥረታቱን ሁሉ የፈጠረ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለምን ድርሳን መቅድም እናነባለንም።
ዓለምን ከመፈጠሩ አስቀድሞ በባህሪ አባቱ አብና በባህሪ ህይወቱ ከመንፈስ ቅዱስ ጋራ በሶስት አካላት በአንድ መለኮት ነበር። ዲዮስቆሮስ ዓለም ሳይፈጠር አስቀድሞ እስከ ዘላለም ድረስ እግዚአብሔር በመንግስቱ አለ። እግዚአብሔር በሶስትነቱ አለ። እግዚአብሔር በመለኮትነቱ አለ ብሎ እንደተናገረ ዳዊትም ተራሮችና ኮረብቶች ሳይፈጠሩ ምድርም ዓለምም ሳይፈጠሩ ከዘላለም እስከ ዘላለም ድረስ አንተ ነህ እንዳለ ከዚህ በኋላ መድኃኒዓለም በሶስትነቱ ዓለምን እንፍጠር ብሎ አሰበ። በአንድ ተዋሂዶ ሰማይና ምድርን ነፋስንና እሳትን ውሃንና ጨለማን መላእክትንም በቅስፈት ፈጠረ። እሊ ሰባቱ በእሁድ ሰርክ በአርምሞ ፈጠረ። በነገህም በመናገር ብርሃን ይሁን አለ። ብርሃንም ሆነ። መላእክት ማን ፈጠረን ይሉ ነበርና ሳጥናኤልም እኔ ፈጠርኳችሁ አለ። ገብርኤል ግን የፈጠረንን እስከምናውቅ ድረስ በያለንበት እንቁም አለ። በዚያችም ሰዓት ብርሃን አዩ። ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነትህ ምስጋና በሰማይና በምድር የመላ ነው ብለው አመሰገኑ። ዲያብሎስ ግን እኔ ማንን አመሰግናለሁ አለ። በዚህ ጊዜ መድኃኒዓለም በጨለማ ጠቅሎ ወደ ጥልቅ ቁድጓድ ከሰራዊቱ ጋር አወረደው፣ እሱ አለቃቸው ነበርና። በዚያን ጊዜ ሚካኤልን ሾመው። የመላእክት ቁጥርም ያለ እሱ ያለ ፈጣሪ በቀር የሚያውቅ የለም። እሱ ብሏልና ሆኑ፣ እሱ ማዟልና ተፈጠሩ። እሁድም ማለት አንድ ማለት ነው። ሰኞ ውሃውን ከሶስት ከፈለው፣ ከስድስትም የሚል አለ። በየቦታውም አሰፈረው። ከምድር እስከ ሰማይ እንደ እንቁላል የተደፈነ ነበርና ሰኞ ማለት ሁለት ማለት ነው። ማክሰኞም መድኃኒዓለም በሶስትነቱ ምድርን ቅጠልን በየዘሩ በየዘመዱ ታበቅል ብሎ ደግሞ እንዲሁም ሆነ። ምድርም እንደ መስከረምና እንደ ጥቅምት ለምልማ አበባ ታየች። በዚያን ጊዜ በመጥረቢያ የሚቆርጡ በማጭድ የሚታጨዱ በጣት የሚለቀሙ ሶስት ፍጥረታት በቀሉ። ማክሰኞ ማለት ሶስት ማለት ነው። ረቡዕ በሰርክም ፀሐይና ጨረቃ ከዋክብትም ፈጠረ። የፀሐይ ሰሌዳው ከነፋስና ከእሳት ነው። የጨረቃና የከዋክብት ሰሌዳቸው ከውሃና ከነፋስ ነው። ብርሃናትም ይሁኑ አለ። የስንዴ ቅንጣት ያህል ብርሃንን ሰጣቸው። ለፀሐይ ሁለት እጁን ከፍሎ ሰጠው፣ አንዱን እጅ ለጨረቃና ለከዋክብት። ፀሐይን በቀን ጨረቃን ከዋክብትን በሌሊት አሰለጠናቸው። በዚያም የቀንና የሌሊት የአውራሃና የዓመታት የዘመናትም የበጋና የክረምት ምልክት ይሁንላችሁ አለ። ረቡዑ ማለት አራት ማለት ነው። ሐሙስ በክንፍ የሚበሩ ከንስር እስከ ትንኝ በእግር የሚሽከረከሩ በልብ የሚሳቡ አሳ አንባሪውንና አዞን ይችን ዓለም በጣት እንዳለ ቀለበትና በአንገት እንዳለ ቀሚስ የከበቧት የሚያስፈሩ ብሄሞትና ሌዋታንን ሶስቱን ፍጥረታቱ ከባህር ፈጠረ። በሰርክም ከየብስ ሶስት እነዚህን የመሰሉ የቤትና የበረሃ የሚባሉትን የማይበሉትን የሚበሉትና የማይበሉትን ፈጠረ። ሐሙስ ማለት አምስት ማለት ነው። አርብ በነገ መድኃኒዓለም በሶስትነቱ ምክር በአርአያችንና በምሳሌያችን ሰውን እንፍጠር ብሎ አዳምን ፈጠረ። ዲያብሎስ እንደ እኔ ያለ ፍጥረት ይፈጠራልን ስለ አለ። ከውሃና ከመሬት ከነፋስና ከእሳት ነፋሱንም ሀብ አልቦ አምጥቶ የሰላሳ ዓመት ጎልማሳ ያህል አድርጎ አዳምን ፈጠረው። የሕይወት እስትንፋስንም በፊቱ እፍ አለበት። የጸጋ ልጅና ካህንን ነቢይም ንጉሥም የሆነ አዳም ማለት ፍጹም ያማረ ይህ ቀረ የማይሉት ማለት ነው። እነዚህ ሀያ ሁለቱ ፍጥረታት ግብር እምግብር ከእሁድ እስከ አርብ የተፈጠሩ ናቸው። ነገር ግን ሁሉንም በአንድ ጊዜ መፍጠር በተቻለው ነበረ። ወዲያው ደግሞ የተናገረውን ያደርገዋል፣ ያሰበውንም በቅስፈት ይፈጽማል እንደተባለ ቢጸት ይምረው ደግሞ ለዲያብሎስ ያሳየው ዘንድ ነው። እሱ ግን እምቢ አለ። ወይም ለአዳም
የሚበላውንና የሚጠጣውን የፈጠረለት ዘንድ ነውና በሰባተኛውም ቀንም አልፈጠረም። ሙሴ ከሥራው ሁሉ አረፈ እንዳለ አዳምም በእንቅልፍና በመንቃት መካከል ሳለ መድኃኒዓለም በሦስትነቱ ምክር ከጎኑ አንዲት አጥንት ወስዶ የምትረዳው ጓደኛን እንፍጠርለት ብሎ የሔዋንን ሁሉ እናት የምትባል ሔዋንን የ15 ዓመት ቆንጆ የምትሃል አድርጎ ደግሞ ፈጠራት። አዳምም ይቺ አጥንት ከአጥንቴ ሥጋዋም ከሥጋዬ ናት ሚስቴ ትሁነኝ አለ። የፈጠሩበትም ቦታ ደግሞ በቀራኔው መካከል ነው። 40 ቀንም በኋላ አዳምን ወደ ገነት አሳረገው። ሔዋንን በ80 ቀን አሳረጋት። ከመሳታቸውም በፊት ገነትን 7 ዓመት ተገለገሉባት። ብሩህ ልብስንም አለበሳቸው። መቅደመ ወንጌል እንዳለን ይህንን ሁሉ ለእናንተ ፈጠርኩ አላቸው። አራዊትና እንስሳትንም ይገዙላችሁ፣ ስምንም ደግሞ ሰይሟቸው። ነገር ግን ከገነት መካከል ያለችን እንጨት አትብሉ፣ ከዚያች ብትበሉ ግን የሞት ሞት ትሞታላችሁ። ገነትም ማለት ዙሪያዋ ያማረ በውስጧም ያለው ይህ ጥሩ ነው ይህ ክፉ ነው የማይባል ማለት ነው። ሁሉም ጥሩ ጎድሎ ሌላው ነው እንጂ ከምድር በላይ ከፍ ያለች በመልኩም ክንድ 15 ክንድ ትርቃለች። ከሰማይ በታች ናት። ከነገስታት ቤቶችም የሚመስላት የለም። አዳምና ሔዋን በገነት ውስጥ እንዲህ ብለው በደስታ ሲኖሩ ዲያብሎስም እግዚአብሔር የሰጣቸውን ደስታ ባየ ጊዜ በእነሱ ላይ ቀና በሚያዋርዳቸው ገንዘብ ምክንያትን ይፈልጉ ነበረ። በቅድመ ወንጌል እንደተባለ ከክብራቸውም አዋረዳቸው። መድኃኒዓለም በሦስትነቱ ምክር ሰውን በምሳሌያችን እንፍጠር ባለ ጊዜ የተዋረደ የክፋቶች ማደሪያ ዲያብሎስ ሰው ከፈቃድህ ቢወጣ ምን ታደርገዋለህ አለው። መድኃኒዓለም እኔ አንተን ቢወድ ከአንተ ጋር ወደ ታች ወደ ሲኦል ይወርዳል አለው። ስለዚህም ሴትና ወንድን በመፍጠሩ ሰደበው፣ ከመላእክት አንድነት አራቀው። 7 ዓመት እያዘነ ኖረ። አዳምና ሔዋን ማለትስ ተስነው የእሱን ቦታ ስለያዙ በዚያን ጊዜ ስሟን ትሰይም ዘንድ ወደ ገነት ስትሄድ እባብን ከመንገድ አገኛት። በአማረ መልክሽ ተሰውሬ ሄጄ እንደ አንቺ ስሜን ደግሞ እሰየም ዘንድ ተሸከምኝ፣ የመልኬን ክፋት አይቶ አዳም እንዳይጠላኝ እኔም በኋላ እሸከምሻለሁ አላት። በዚያን ሰዓት ቃሉ ቢያምራት ተሸከመችው። ከአዳምም ዘንድ ደግሞ የደረሰችው እሱም ከይስ ያለው ወደ ሔዋንም ሄዶ የሰማይና የምድር ነገሥት ወይ ደግሞ ሰላም ላንቺ ይሁን አላት። እሷም ደግሞ የእግዚአብሔር ሰላም ከአንተ ጋር ይሁን አለችው። እርጉም ዲያብሎስም ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። እርጉም ዲያብሎስም ደግሞ ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። ሞትንስ የምትሞቱ አይደላችሁም ገዢዎች ትሆናላችሁ እንጂ መልካሙንና ክፉን ታውቃላችሁ አላት። ነገሩን ደግሞ ተቀበለችው። በዚያን ጊዜ ከልቧ ውስጥ ገባ፣ ከእባቢቱም ውስጥ በሰውነቷ ሁሉ ተዋሃዳት። ያን ጊዜም ደግሞ የመዓዛው ጣዕም ድንቅ የሚሆን ደግሞ ከፍሬውም ደግሞ ከአበባው ከቅጠሉ አምጥታ ክፉንና በጎን ደግሞ የሚያሳውቀውን ደግሞ እንጨት ትበላ ዘንድ ደግሞ አስወደዳት። በቀኝ እጇ ለአዳም በግራ እጇ ለእሷ በላች። አንዳቸው ስንኳ እንዳይተርፉ ደግሞ ሰይጣን እንዳስተማራት ከብርሃን ልብስም እንደ ተራቆቱ ደግሞ አውቆ የበለስ ቅጠልንም ደግሞ ሰፊ ደግሞ ሀፍረታቸውን ደግሞ ሸፈኑ፣ እጃቸውን እንደ ልብስ አደረጉ። አምላክም አዳም ወዴት አለህ? አዳምም ጌታዬ እነሆ ከዚህ አለው፣ ድምፅህንም በሰማው ጊዜ ፈራሁ፣ እኔ ራቁቴን ነኝና አለው። ምን ሆነህ አለው። እሱም ሔዋን አሳተችኝ አለው። ሔዋንንም ምን ሆነሽ አላት። እባብም አሳተችኝ አለችው። በዚያን ጊዜ እባብን ረገማት እንዲህ አላት፣ የሆድሽ
በሆድሽ ደግሞ ሂጂ መሬትንም ብይ፣ በአንቺና በሰው ልጅ መካከል ጸብ ይሁን። እነሱ ራስሽን ይቀጥቅጦሽ፣ አንቺም ደግሞ ተረከዛቸውን ጠብቂ አላት። ሔዋንንም በህማም ውለጅ፣ ወልደሽም ደግሞ በፍቃደሽ ወደ ባልሽ ደግሞ ይሁን፣ እሱም ይግዛሽ። ይችን እንጨት እንዳደማሻት በየወሩ ድሚ አላት። አዳምንም በፊት ወዝ ብላ ደግሞ እሾህና አመኬላ ይብቀሉብህ፣ አንተ መሬት ነህ ወደ መሬትም ትመለሳለህ አለው። ዳባንም ደግሞ አልብሶ ምድረ ፋይድ ደግሞ አወረዳቸው። ሱራፊንም ደግሞ ገነት ዘግተ በእሳት ሰይፍ ደግሞ ጠብቃት አለው። አዳምም እስከ 100 ዓመት ድረስ በባህር ውስጥ ደግሞ ቆሞ ንስሐ ገባ። መድኃኔዓለም ንስሐውን ባየ ጊዜ ተስፋ ሰጠው። እንዲህም አለው፣ 5 ቀን ተኩል ከልጅ ልጅ ተወልጄ በሜዳ ድሄ በመስቀሌና በሞቴ አድንሃለሁ አለው። አዳምም ሔዋንን ደግሞ አወቃት። መንታ መንታን 60 ልጆችን ደግሞ ወለደች። አንደኛ መቃርስ። አዳም በዚህ ዓለም 930 ዓመት ኖሮ ደግሞ ሞተ። ነፍሱም ወደ ሲኦል ደግሞ ወረደች። ታላላቅ ነቢያትም፣ ደጋጎች አባቶች፣ ነገስታት ኃጢአትን ሳይሰሩ ወደ ደይን ወረዱ። ጳውሎስ እስከ ሙሴ ድረስ የበደሉትን ያልበደሉትን ሞት ገዛቸው እንዳለ የአዳም በረከቱ የመድኃኔዓለም ቸርነቱ የእመቤታችን ጸሎት ኃይል በሁላችን ላይ ይደር፣ አሜን። ወደ ቀደመው ጥንት ነገራችን እንመለስና መድኃኔዓለም ከሶስትነቱ ለአዳም ልጆች በቅዱሳኑ ላይ ደግሞ ድንቅ ነገርን እያደረገ ኖረ። የሚያመልኩት እስራኤላውያን በሙሴና በአሮን እጅ ባህርን ደግሞ ከፍሎ አወጣቸው። የማያመልኩት ደግሞ ግብፃውያን ግን ደግሞ ከንጉሳቸው ከፈርዖን ጋር በማዕበል አሰጠማቸው። የሚያምነው ሕዝቅያስንም ደግሞ ከህዝቡ ጋር ደግሞ ከሰናክሬም እጅ ደግሞ አዳነው። ከሰራዊቱም 18,000 ገደለ። የሚያመልከው ኖኅንም ደግሞ ከልጆቹ ጋር ከጥፋት ውሃ ደግሞ አዳነው። ትእዛዙንም የማያደርጉትንም ደግሞ በጥፋት ውሃ ደግሞ አጠፋቸው። ሎጥንም ስላመለከው አዳነው። በሶዶምና በጎሞራ የነበሩትን ሰዎች ደግሞ ስላላመለኩት ደግሞ እስከ ምጽአት በላያቸው ደግሞ እሳት ይነዳል። ከዚህ የበለጠ ደግሞ ተአምራትን በየዕለቱ ደግሞ እያደረገ ሳለ የኢያቄምና የሐና ዘመን ደግሞ ደረሰ። በነሐሴ 7 ቀን እመቤታችን ማርያም ተጸነሰች። ግንቦት 1 ቀንም ወለደች። አባትና እናቷም ደግሞ በ3 ዓመቷ ታኅሳስ 3 ቀን ወደ ቤተ መቅደስ ደግሞ አስገቧት። ባስገቧት ጊዜ ደግሞ በመልአኩ እጅ ደግሞ ህብስትን ሰማያዊና ጽዋ ደግሞ ሰማያዊ እየተመገበች ኖረች። ከዚህ በኋላ የአይሁድ ካህናት ተማከሩ። 15 ዓመት ከሆናት በኋላ የሴቶች ልማድ ደግሞ እንዳይመጣባት ደግሞ ብለው ደግሞ አወጧት። ዮሴፍንም ደግሞ የእግዚአብሔር ኃይል እስከምናይ ድረስ ደግሞ ጠብቃት አሉት። ዮሴፍ ሚስት ደግሞ አልነበረችውምና ስለዚህ ነገር ደግሞ የዮሴፍ እጮኛ ተባለች። የገሊላ ክፍል ደግሞ ወደምትሆን ወደ ናዝሬት ወሰዳት። በዚያም ደግሞ ሐርና ወርቅን ደግሞ እየፈተለች ሳለች ደግሞ ገብርኤል ተገልጾ ጸጋን የተሞላሽ ከሴቶች የተለየሽ የተባረክሽ ደስ ይበልሽ አላት። ከቃሉ አነጋገር ሰምታ ደግሞ ደነገጠች። ይህ እንዴት ያለ ሰላምታ ነው እንጃ። መልአኩም ደግሞ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትዋለሽ፣ እርሱም መድኃኔዓለም ነው፣ ለመንግስቱም ደግሞ ፍጻሜ የለውም አላት። እርሷም ደግሞ ምድር ደግሞ ያለ ዘር ታበቅል ዘንድ ደግሞ ሴትም ያለ ወንድ ደግሞ ትጸንስ ዘንድ ደግሞ እንዴት ይቻላል አለችው። መልአኩም ደግሞ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ደግሞ ይመጣል፣ የልዑል ኃይል ደግሞ ይጋርድሻል። ስለዚህ ደግሞ እስከ አንቺ ደግሞ የሚወለደው ቅዱስ ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም እንደ ቃል ይሁንልኝ አለችው። የዚያን ጊዜም ደግሞ አብ ለማጽናት ደግሞ መንፈስ ቅዱስ ለማንጻት ደግሞ ከእርሱ ጋር መድኃኔዓለም ሳይለይ ደግሞ በማኅፀኗ አደረ። ከስጋዋ ስጋን ደግሞ ከነፍሷም ነፍስን ደግሞ ነሳት። ከኃጢአት ደግሞ በቀር ደግሞ ፍጹም ሰው ሆነ። ይኸውም ደግሞ መጋቢት 29 ቀን ደግሞ እሁድ በ3 ሰዓት ነውና የጽንሷም ደግሞ ወራት 9 ወር ከ5 ቀን ደግሞ በተፈጸመ ጊዜ እንደ ሰው ሁሉ ደግሞ ታኅሳስ 29 ቀን ደግሞ በቤተልሔም ደግሞ ተወለደ። አህያና ከብትም ደግሞ በእስትንፋሳቸው ደግሞ አሟሟቁት። እረኞችና 70 ሰገልም ደግሞ ሰገዱለት። ደግሞ ወርቅና ከርቤ ዕጣን እጅ ደግሞ መንሻ ሰጡት። በ8ኛው ቀን ደግሞ ተገረዘ። በ40ኛው ቀን ደግሞ እጉለ እርግብ ደግሞ ዘውገ ማዕነቅ ደግሞ ይዞ ወደ ቤተ መቅደስ ደግሞ ገባ። ስምዖንም በታቀፈው ጊዜ ዓይኑ በራ፣ በጥቂቱም ደግሞ አደገ። ለዘመዶቹም ደግሞ እየታዘዘ ይችም ደግሞ እናቱ ናት።
በሰላሳ ዓመቱም ደግሞ በዮሐንስ እጅ ደግሞ በዮርዳኖስ ተጠመቀ። አብም የሚወደው ልጅ ይህ ነው፣ እሱን ስሙት አለ። መንፈስ ቅዱስም ደግሞ በነጭ ርግብ አምሳል ደግሞ ወርዶ በራሱ ተቀመጠ። 40 ቀንና 40 ሌሊትም ደግሞ ጾመ። በተራበ ደግሞ ተራበ ተጠማ። ለእኛም ደግሞ አብነት ይሆን ዘንድ ደግሞ ከዲያብሎስ ደግሞ ተፈተነ። ከጾም ደግሞ በወጣ በሶስተኛው ቀን የሰርግ ቤትን ደግሞ አገኘ። ወደ እሱም ደግሞ ገባ። ወይናቸውም ደግሞ ባለቀ ጊዜ ውሃውን ወይን አደረገው። የእርሱንም ደግሞ አምስቱ አእማደ ምስጢር ያስተምር ዘንድ ደግሞ ጀመረ። ዘወትር ደግሞ የአምስት ገበያ የሚያህል ሰዎች ደግሞ ይመጡ ነበረ፣ በሽተኞችም ይድናሉ። ቁጥር ደግሞ የሌላቸው ተአምራትን የሚያደርግ ነበረ። ከዕለታትም በአንደኛው ቀን አምስት እንጀራዎችንና ሁለት አሳዎችን ደግሞ ለ5000 ሰዎች ደግሞ አቀረበላቸው። እነሱም ደግሞ በልተው ጠገቡ። የተረፈውን ደግሞ 12 ቅርጫት አነሱ። እውር ሆኖ ደግሞ የተወለደ በምራቁ አይኑን ፈጠረለት። በአህያ ውርንጫ ላይ ደግሞ ተቀምጦ ቤተ መቅደስ ዞረ። ሽማግሌዎችና ሕፃናት የሰሌን ቅጠል ደግሞ ይዘው ተቀበሉት። ደግሞ ድንጋዮችም ደግሞ በሰው አንደበት አመሰገኑ፣ በእግዚአብሔር ስም የሚመጣ የተባረከ ነው አሉ። አይሁድም ደግሞ የቃሉን ትምህርት ሰምተው የእጁን ተአምራት አይተው በእሱ ላይ ደግሞ ቀኑ። ነቢይ ሰነፎች ደግሞ ሰዎች ቅንዓት ይይዛቸዋል እንዳለ ሰኞ እና ማክሰኞ መከሩ። ደግሞ ረቡዕ ምክራቸውም ደግሞ ጨረሱ። ሐሙስም ደግሞ የሐዲስ ምስጢር ስርዓትን ደግሞ ለሐዋርያት አሳያቸው። እንዲህም አላቸው፣ ንሱ፣ ብሉ፣ ጠጡ። ስጋዬን ደግሞ የበላ ደሜን የጠጣ የዘላለም ሕይወት አለው። ይህንም ደግሞ በምታደርጉ ጊዜ የሞቴን ደግሞ መታሰቢያ አድርጉ፣ ትንሣኤንም ደግሞ ንገሩ አላቸው። በመሸም ጊዜ ደግሞ ይሁዳ ወደ አይሁድ ሄዶ ደግሞ 30 ብር ደግሞ ስጡኝ፣ እሱን ለእናንተ ደግሞ ሰጣችኋለሁ አላቸው። በመንፈቀ ሌሊት ደግሞ ይዘው የኋሊት አስረው ደግሞ ወደ ሐናና ወደ ቀያፋ ወሰዱት። በነጋም ጊዜ የካህናቱ አለቆች ተማከሩ። በሶስት ሰዓትም ደግሞ የኋሊት ደግሞ አሰሩት። መስቀልን ደግሞ አሸክመው ይሰቅሉት ዘንድ ደግሞ ወሰዱት። ጲላጦስ የዚህ ሰው በደሉ ምንድን ነው አላቸው። እነሱም በሰንበት በሽተኞችን አዳነ፣ የእግዚአብሔር ልጅ ነው ይላል አሉት። ደግሞ በቀትር ደግሞ ጊዜም ደግሞ በመጋቢት 27 ቀን ደግሞ በሁለት ወንበዴዎች መካከል ሰቀሉት። የሸዋ አክሊል ደግሞ ደፉበት። ደግሞ በብረት ደግሞ ዘንግ ደግሞ ራሱን ደግሞ መቱት። ሐሞትንና ከርቤን ደግሞ አጠጡት። ጎኑንም ደግሞ በጦር ወጉተው ደሙን ውሃውን ደግሞ ወጣ፣ የዘላለም ሕይወት ሆነን። እነዚህም ደግሞ የእግርና ደግሞ የእጅ መቸንከር ደግሞ ስቃዮችን ደግሞ በመለኮቱ ደግሞ ያይደለ በስጋው ተቀበለ። ሲያሰቃዩትም አልተቀየመባቸውም፣ ታገሳቸው እንጂ። የዚያን ጊዜ ደግሞ 7 ተአምራትን አደረጉ። ፀሐይ ደግሞ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ሰማይም ደግሞ ወምድርም ወደቁ። የቤተ መቅደስ መጋረጃ ተቀደደ፣ ምድርም ተናወጠች። ሙታንም ተነስተው በስጋ ደግሞ ወደ ሰዎቻቸው ሄዱ። ደግሞ 6 ሰዓት ጀምሮ እስከ 9 ሰዓት ድረስ ደግሞ ጨለማ ሆነ። በዚያ ሰዓት ደግሞ መለኮቱን ደግሞ ሞተ፣ ሳይቀርበው ደግሞ ስጋውን ደግሞ ከመለኮቱ ሳይለይ ደግሞ በስጋው ሞተ። ዮሴፍና ደግሞ ኒቆዲሞስ በበፍታ ደግሞ ገንዘው ዓለምን ደግሞ የፈጠረ ፈጣሪ ከሰው ማንም ደግሞ ባልተቀበረበት በአዲስ መቃብር ደግሞ በጎሎጎታ እንደ ሰው ደግሞ ቀበሩት። ነፍሱም ደግሞ ከመለኮቱ ኃይል ጋር ደግሞ በ9 ሰዓት ወደ ሲኦል ደግሞ ወረደች። ትዕቢተኛ ዲያብሎስም ይውጠው ዘንድ ደግሞ ቀረበ። ስጋ ለብሶ ያሸነፈኝ ይህ ማን ነው አለ። እሱ ግን ደግሞ ይዞ በእሳት ሰንሰለት ደግሞ አሰረው። በዚያን ጊዜ ደግሞ ዲያብሎስ 5500 ዘመን ደግሞ ከልጆቹ ጋር ደግሞ የገዛሁት ደግሞ አዳምን ውሰድ አለው። በዚያን ጊዜ እሱ ራሱ መድኃኔዓለም ነፍሳትን ደግሞ ከማሰሪያቸው ፈቶቶ ከደይን ደግሞ አወጣቸው። በማይሻር ቃለው ደግሞ እንደተናገረ ወደ ገነት አገባቸው። አዳምም ከገነት በወጣ ጊዜ ደግሞ ወደ እርሱ ደግሞ አለቀሰ። ከልጅ ልጅ ደግሞ ተወልጄ አድንሃለሁ አለው። ደግሞ ከደይንም ደግሞ ባወጣቸው ጊዜ የዚያን ሰዓት ደግሞ የዓለም ደግሞ መድኃኒት ተባለ። ያደረጋቸው ደግሞ ድንቅ ስራዎችን ደግሞ የበረሃ እንጨቶችን ደግሞ ብዕር ቢሆን ደግሞ ውሃዎችም ቀለማትን ቢሆን ሰማይና ምድር ብርና ደግሞ ድንጋዮችም መድመጾች ሆውና ደግሞ መላእክት ጸሐፍት ቢሆኑ ደግሞ የመድኃኔዓለም ድንቅ ስራው ደግሞ ባላለቀም ነበረ። መድኃኔዓለም ማለት ደግሞ የዓለም መድኃኒት ማለት ነው። በሶስተኛው ቀን ደግሞ እሁድ በመንፈቀ ሌሊት ደግሞ ከመቃብር ተነሳ። ለሐዋርያት በደብረ ጽዮን ላይ ደግሞ መጽሐፍን ኪዳንን አስተማራቸው። በአርባኛው ቀን ሐሙስ በታላቅ ምስጋና ደግሞ መላእክት እያመሰገኑ ወደ ሰማይ ደግሞ አረገ። በ50ኛው ቀን ደግሞ በዕለተ እሁድ ደግሞ መንፈስ ቅዱስ እንደ እሳት ሆኖ በሐዋርያት ላይ ደግሞ ወረደ። በየሀገሩም ሁሉ ደግሞ ቋንቋ ተናገሩ። ዓለምን
በዕጣ ደግሞ ተካፍለው ደግሞ በስሙ አስተማሩ። ዳግመኛም በሕያዋንና በሙታን ደግሞ ለመፍረድ ከቅዱሳን መላእክቶቹ ጋር ደግሞ በምስጋና ደግሞ ይመጣል። ሰማይና ምድርም ከፍጥረታት ሁሉ ጋር ደግሞ ያልፋል። በዚያን ጊዜ ደግሞ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ለሁላችንም ደግሞ እንደ ሥራቸው ይከፍላቸዋል። በዚያን ጊዜ መድኃኔዓለም በተባለው በወልድ ያመነ የዘላለም ሕይወት አለው። በባሕፅዮንን ይህንን ሁሉ አይቶ መድኃኔዓለም ወደደ፣ መታሰቢያውን አደረገ። እሱም በዚህ ድርሳን ውስጥ ደግሞ ስሙንም ደግሞ የሚያነሳ ደግሞ ሰው ቃል ኪዳን ሰጠው። የመድኃኔዓለም ይቅርታው ቸርነቱ የመባጽዮን ጸሎቱ በእኔና በእናንተ በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሶስትነትን ያለማስቀደም ያለማስተካከል በዕለተ ሰኑይ የሚነበብ የመድኃኔዓለምን ድርሳን በእግዚአብሔር ስም እናነባለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፈር ማደሪያውን የሰራ በቀኑ በኪሩቤል ራስ ላይ ደግሞ መንበሩን ያስያዘ መሄጃውን በነፋስ ክንፍ ያደረገ መሰወሪያውንም በጥላው ዙሪያ ያደረገ የሚያየውን ደግሞ የሚመለከተውን የሌለ አነዋወሩን በሚስጥር ያራቀ የመዋቲ የሰው ልቦና የማይደርስበት የመላእክትስ እንኳ እውቀት የማይቀርበው ምድርን የሚለካት ሰማይን የሚሰነዝረው ውሃን በእፍኙ የሚይዛት ባህሩን የሚሰፍረው ውሃውን በደመና አይበት የሚያቋጥረው ዝናቡን በጉም ክንድ ላይ ደግሞ የሚያወጣው በነጎድጓድ እግር የሚያሽከረክረው በመብረቅ ድምፅ የሚያናግረው የተሳለ የአንደበቱ ሰይፍ የኃጥአን ግንድ የሚቆርጠው የጸና የትእዛዙ ሥራ ደግሞ የወንጀል ሕንፃ የሚያፈርሰው የተሳለ ሰይፍን ከኃጢአተኞች ሥጋ የሚያጠግበው የቅናት ጦሩን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው ደረቁን ከርጥቡ ጋር አንድ ያደረገው ውዩን ከቁሪሩ ጋር አንድ ያደረገው የሚወደው አዳምን በምሳሌው የፈጠረው ቅን ፈራጅ ትዕቢተኛውን የሚያዋርደው የተዋረደውን የሚያከብረው ንስሐ የገባውን ይቅር የሚለው የሚያገለግለውን የማይንቀውን የሚከተለውን የሚመራውን ቸል የማይለውን ዓለም የማይወስነውን ግሩም ንጉሥ የዓለም ዳርቻ መሸከም የማይቻለው አስደናቂ ሥራው በመናገር የማይፈጸም ልዩ ምስጢሩም በአድናጎት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውን ይሰማዋል። ስዕሉ ምኑ መለኮቱ ገዥ ነው። በሥልጣኑ ሁሉን ይይዛል፣ ሁሉም ይገዛል። እሱ ገዥ ነው፣ እሱ ፈራጅ ነው፣ እሱ ይቅርባይ ነው፣ እሱ መድኃኒት ነው። ለእሱ እንሰግድለት እንገዛለት፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ርዕስ ልቦናችንን እናንቃ፣ የአንደበታችንን አውታሮች እናንቀሳቀስ፣ አፋችን እንክፈት፣ ከንፈራችን እናሳምር፣ የመድኃኒታችን መከራውን እንዲህ እያልን እንናገር ዘንድ የማይታመም ኃያል የማይደክም ጽኑ የማይሞት ሕያው መክፈል የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ የማይጨበት ነፋስ እሱ መድኃኔዓለም ነው። ስለኛ መከራ ተቀብሎ ለሁላችን ቤዛ ይሞት ዘንድ በድንግል ሥጋ ሥልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለመወለዱም ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከው የሚታዘዝ ለዘላለም ጸንቶ የሚኖር ክንድ እሱ ነው። ለወገኖች ኃይልን ያሳያቸው ሕዝብህን በክንድህ አዳንካቸው ተብሎ በዳዊት እንደተናገረ ሁለተኛም በክንድህ ጠላቶችን ነቀነካቸው፣ ክንድህ ከኃይል ጋር ነው፣ እጅህ ጸናች፣ ከፍ ከፍ ማለች እንደተባለ ዳግመኛም የእግዚአብሔር ሥራው ድንቅ ነው፣ የቀኙ ማዳንና ክንዱም ደግሞ ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጄ ትረዳዋለች፣ ክንዴም ታጸናዋለች፣ እሱ አባቴ ይለኛል፣ እኔም የበኩር ልጅ አደርገዋለሁ አለ። ስለ ስቅለቱም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሰቁላቸዋለሁ አለ። ዳዊትም
እጅ ጠላቶችን ደግሞ ነቀነቀቻቸው አለ። ስለ ጻድቃን እነርሱ ደግሞ አጸና ምድርም የወረሷት በጦራቸው ደግሞ የፊትህም ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊትህ ይድረስ እንደ ቸርነት ገናናነት የሟች ልጆችን ራራላቸው አለ። ሙሴ ስለሱ ቀኝ በኃይሌ ተመሰገነ የቀኝ ክንድህ ጠላቶችን ደግሞ ነቀነቀቻቸው ያለው የአብ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም የክንድህ ኃይል ከአለት ጸናች ያለው የአብ ቀኝ ደግሞ ክንዱ ይህ መድኃኒታችን ነው። ልዑል ቃል ኢሳይያስ ስለሱ ማወቅን ደግሞ አላወቀምና ይፈሩ ይጎሳቆሉ አለ። ማርያምን በክንዱ ኃይልን አደረገ አለች። በነቢየ እግዚአብሔር የምስጋናውን ቃል ያሰማል የማዕቱን ክንድም ደግሞ ያሳያል የሚባላ እሳትም ይነዳል እንደተባለ ይህ መድኃኒታችን ነው። ኢሳይያስ ስለሱ በኢየሩሳሌም በምድር በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታል አድኗታልም፣ ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችን ማን ያምነናል? የእግዚአብሔር ክንዱስ ለማን ተገለጸ አለ። ስለዚህም አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየው፣ እነሆ በቀኝ አድናለሁ አለ። ስለ እሱ ከጽዮን መድኃኒት ይመጣል፣ ከያዕቆብ ኃጢአትን ያስወግዳል የተባለ ይህ መድኃኒታችን ነው። አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ድኅራዊ ነኝ፣ ከእኔ በቀር የሚያድን እግዚአብሔር አምላክ የለም፣ እንደ እኔ የሚያድን ማን ነው? ያለ እሱ አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔ ዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ ያዕቆብንም መበተን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩ እስከ ምድርም ዳርቻም መድኃኒት ትሆን ዘንድ። ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ እዩ ያለው ይህ መድኃኒታችን ነው። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብ ፊት ደግሞ ቃል ኪዳን ተገለጠ አለ። ከኤዶም የወጣ የሥጋ ልብስን የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን ደግሞ የሚፈርድ ኃያል ነው ይህ መድኃኒታችን ኢየሱስ ክርስቶስ። የቀደሙ አባቶች ተስፋ የሚያደርጉትን አምላካችን ይረዳናል፣ ያድነናል፣ አምላካችን የማዳን አምላክ እያሉ የሚጠባበቁት ይህ መድኃኒታችን ነው። እርሱ ስለ እኔ በመጽሐፍት አለቃ የተጻፈልኝ እንሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ ፈራሁም፣ ሥራህን አየሁ አደነኩ፣ ሕዝብህም ለማዳን መጥተሃልና አለ። የቀባኸውን ታድን ዘንድ ያለው ይህ መድኃኒታችን ነው። ያዳነን በኃይል አይደለም፣ በጦርነትም አይደለም፣ በደም ዋጀን፣ በመከራው ገንዘብ አደረገን እንጂ። ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ መድኃኒታችን ነው። ያለ ዘራ ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኒታችን ነው። የሰው የሆነ ቃል እንደ ሕፃናት ያደገ ዓለምን ለማዳን በምድር የተመላለሰ ይህ መድኃኒታችን ነው። በጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኒታችን ነው። በገዳመ ቆሮንጦስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኒታችን ነው። ባሕርንና ነፋሳትን የገሰጸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኒታችን ነው። ቁጥር የሌለው ታምራትን ጠፈር የሌለው ድንቅ ሥራውን ስንቱን እናገራለን፣ ነገር ግን መከራ እንደ ተቀበለና እንደ ሞተ እንናገራለን እንጂ። መከራው እንዲህ ነው፤ አይሁድ ቀንተውበታልና ሰነፎች ሰዎች ቅናት ያዛቸው፣ አሁንም ጠላቶችን እሳት ትበላቸዋለች እንደተባለ፣ ዳግመኛም ይህ ነቢይ የወልድን መከራዎቹን መናገር አስቀደመ፤ ሕይወቴ በመከራ አልቋልና ብሎ፣ ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፍጻሜም ታመምኩ፣ መከራዬን የሚወዱም ከንቱ ነገርን ተናገሩ፣ ሁልጊዜም በአደባባይ ይፈትኑኛል፣ መከራዬንም የሚወዱም ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፍሩ ይዋረዱም። እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍ ከፍ ይላል፣ ይከብራልም፣ ፈጽሞም ይደሰታል። አርያውም ከሰው የተለየ ከሰው ልጆችም የከበረ እንደሆነ
ስለሱ ብዙዎች እንደሚያደንቁ ብዙ አህዛብ እሱን ያደንቃሉ። ስለሱ የሚናገሩ ነገስታት ማፋቸውን ይከፍታሉ። ያውቁትን ልብ ያደርጉትን ዘንድ አላቸውና ትንቢትንም የተረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ ፊቱን ከአፍረት አልመለሰምና አቃለሉት ጎተቱት። እሱ ደዌያችንን ያዘ ኃጢአታችንንም ተሸከመ። ስለበደላችን ቆሰለ ስለህመማችን ታመመ። የሰላማችን ምልክት ነው በሱ ቁስል ቁስላችን ዳነ። የስረኞች ጩኸታቸው ይሰማ ዘንድ የመጣ የሟች ልጆችን ያድናቸው ዘንድ ስለሱ የቅዱሳን አባቶች ጩኸት አትፈሩም። የይሁዳን አገሮች እነሆ እግዚአብሔር አምላካችሁ ከላይ ጋር ይመጣል በክንዱም ደግሞ ይፈርዳል። እነሆ ዋጋው ከሱ ጋር ነው ስራውም በፊቱ ነው በጎቹም በክንዱ ይሰበስባል ብሏቸው ያላቸው ይህ መድኃኒታችን ነው። ኢሳይያስ አርያው የተናቀ ከሰው ሁሉ ያነሰ ያለው ያልታበለም ልብ ያደርጉት ዘንድ ፊቱንም አልመለሰምና እነሆ መለኮት በስጋ ተሰወረ ያገልጋይ መልክንም ያዘ። እንደዚሁ እኔ በሰው ዘንድ የተናቅኩ ነኝ በህዝቡ መካከል የተዋረድኩ ነኝ የሚያየኝ ሁሉ ይተቃቀሱብኛል ብሏልና ይህ የሆነው ሁሉ መድኃኒዓለም ያደረገው ነው። በአህያ ውርንጫ ተቀምጦ በሆሳዕና ቤተ መቅደስን እየዞረ ሕፃናትን ሽማግሌዎች በሰሌን ዝንጣፊ እንደተቀበሉት ሴቲቱ በእንባዋ እንዳጠበችው ሽቱም እንደቀባችው በወንጌል ያለው ሁሉ ከዚህ በኋላ ስምዖን ቤት ሳለ እራትን እንደተቀበለ ለደቀ መዝሙርቱን ስጋውን ደሙ እንደሰጣቸው ጸሎትም እንዳዘወተረ ሁሉም በወንጌል ተጽፏልና የዚያን ጊዜ ሐሙስ ማታ ሰይጣን ከህብስቱ ጋር ወደ አስቆሮቱ ይሁዳ ልብ ገባ። መድኃኒታችን ሲያስይዘው ዘንድ በዚያን ጊዜ በሌሊት ወጥቶ ወደ ሊቃነ ካህናት ወደ ምሁራን ሄዶ የምትፈልጉትን ያስይዛችሁ ዘንድ ምን ተሰጡኛላችሁ አላቸው። በዚያን ጊዜ ደም በዛን ሰዓት በልቡ ኃጢአት በላይ አከማቸ። ወደ ውጭ ይወጣል ይነጋገራል በእኔ ላይ አንድ ይሆናል። የአፍ ቃል ደግሞ አመጻና ሽንገላ ነው። አፍ ክፋትን አበዛችም ልሳኑም ደግሞ ገመድን ታታ አለ። የአይሁድ ማህበርም 30 ብር ይሰጡት ዘንድ ተስፋ አስደረጉት። በዚያን ሰዓት ይሁዳ ወታደሮችን ወሰዳቸው። ብዙ ወንዶች ሰዎችም ተከተሉት። የሹግ መብራትንም የያዙ አሉ፣ ፋኖስ የያዙ አሉ፣ ሰይፎችንም የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየቸኮሉ እየተጣደፉም ሄዱ። የጻድቅን ነፍስ ያድኗታል በንጹህ ደም ይፈርዳሉ የሚለው ትንቢት ይፈጸም ዘንድ መድኃኒታችን በጌቴሰማኒ በተክል ቦታ ደግሞ ከደቀ መዝሙርቱ ጋር ነበረ። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለህ አለው። መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህን ብሎ የከበቡትን ማንን ትፈልጋላችሁ አላቸው። እንዲህ ሲላቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኒታችን አቤቱ የሚያሰቃዩኝ ምንኛ ደግሞ በዙ፣ ኃጢአትን የሚያደርጉ ብዙዎች በላይ ቆሙ። እነሆም ነፍሴን አድኗት፣ ኃይለኞችም በላይ ላይ ቆሙ። አቤቱ በበደሌም አይደለም በኃጢአቴ አይደለም ያለ በደል ሮጥኩ አቀናሁም እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮች ያዙኝ፣ ንብ ማርን እንዲከብ ደግሞ ከበቡኝ። በደልም ደግሞ በእኔ ላይ ደግሞ መለሷት፣ ያጠፉኝም ዘንድ በእኔ ላይ ደግሞ ተነሱብኝ አለ። ይህንን ብሎ በፊቱ የወደቁትን በእሱ ላይ ደግሞ ፈቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው መድኃኒታችን እንደገሰጸው ደግሞ ደቀ መዝሙርቱ እንደሸሹ በወንጌል ደግሞ ተጽፎ አለ። በዚህ በኋላ ወታደሮች መድኃኒታችን ያዙት፣ እጆቹንም ደግሞ የኋሊት አስረው ወሰዱት። ሲወስዱትም በመንገድ ደግሞ እየጣሉ በእግራቸው ደግሞ ይረግጡት ጀመረ። መድኃኒታችን እህሌን የበላ ተረከዙን ደግሞ በላይ አነሳ አለ። የሚከቡኝ የሚያሰቃዩኝ ብዙዎች ናቸው ያለው የደረሰ ዘንድ እያሰቃዩት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ወደ እርሱም በደረሱ ጊዜ ያዛችሁትን አላቸው። አሁን ያዝነው እንሆ
ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለምን ሁሉ ያዘ ዓለምን በንፍር ውሃ ያጠፋው መያዙን ቻላችሁን? የሶዶምን የጎመራን ሰዎች ያነደደውን እንዴት ያዝነው ትላላችሁ? የሰናዖርን ግንብ ያፈረሰውን እንዴት ያዝነው ትላላችሁ? የፈርዖንን ሰራዊት በጥልቅ ባህር ያሰጠመው እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊትን ሰራዊት የመታውን እንዴት ያዝነው ትላላችሁ? በሕዝቅያስ በቤቱ ዙሪያ 18,500 ከሰናክሬም ሰራዊት ያጠፋውን እንዴት ያዝነው ትላላችሁ? ሰማይን የዘጋ ነብይ በኤልያስ ፊት 100 ሰዎችን የጣለውን እንዴት ያዝነው ትላላችሁ? ታላላቅ ነገስታትና ከነሱ በታች ያሉ ኃይላን መኳንንትን የገደለውን እንዴት ያዝነው ትላላችሁ? በግብጽ ታላላቅ ታምራትን በጣኒዮስ ባህር አስደናቂ ስራን ያደረገውን እንዴት ያዝነው ትላላችሁ? እናታችሁን መልአከ ሞት ይያዛት የሰይጣን እጅ አባታችሁን ይነቀውና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳትን ለመያዝ ቻላችሁን? እናንተ ውሾች አንበሳን ለመያዝ ቻላችሁን? እናንተ ተኩላዎች መለኮታዊ ድብድብን ደግሞ ለመያዝ ትችላላችሁን? እናንተስ መያዙን ባልተቻላችሁ ነበረ። አባቴ የሰጠኝን ጽዋ ሳልጠጣ አልተወውም ያለ እሱ ይህን ይፈጸም ዘንድ በፈቃዱ ታያዘላችሁ እንጂ። ስለዚህም ነገር ኖላዊ ጠባቂውን እገድላለሁ በጎቹን እበትናለሁ እንደተባለ በጎች ሸሹ አለ። ሰውነቴን ደግሞ ለበጎቼ ቤዛ አሳልፌ እሰጣለሁ ያለውን ይፈጸም ዘንድ ባሪያ ጌታውን ደግሞ ሸጠ። እናንተስም አጠራራችሁ የመረረ የጠላት ልጆች ሆይ ከግርማው ደግሞ የተነሳ ኃጣን የሚንቀጠቀጡ የሌጊዮን ሰራዊት የሚያሰጥም እሱ እንዴት ያዝነው ትላላችሁ? ቢያሰጥማችሁ ወይም ድንጋይ ቢያደርጋችሁ ተሳነውና። እናንተ ሰነፎች የመድኃኔዓለም ጠላቶች ወይ ናችሁ። የእባብና የእፍኝ መርዝ ፍሬያችሁ እንደ ሐሞት የመረረ ነው። አሁንም የሚጠብቃችሁ የመርገም ቃል ተቀበሉ። ማዕዳችሁ በፊታችሁ ወጥመድን ደግሞ ትሁንባችሁ። በመከራቸው እንቅፋት ይክበባቸው። ዓይኖቻቸው ይታወሩ አያዩም። ጀርባቸው ሁል ጊዜ ይገረፍ። መዓትህ በላያቸው ጨምር። የመዓትህ ግርፋት ያግኛቸው። አገራቸው ምድረ በዳ ትሁን። በቤታቸው የሚቀመጥ አይኖር። በበደል ላይ በደልን ይጨምርባቸው። በጽድቅህም ቦታ አይግቡ። ከሕያዋን መጽሐፍ ይደምሰሱ። ከጻድቃንም ጋር አይጽፉ። የመድኃኔዓለም ይቅርታውና ቸርነቱ የእመቤታችን ማርያም ጸሎትና ምልጃዋ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበልን ዘንድ የእሱ በጎ ፍቃድ ይሆን ዘንድ ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ ብለን ስሙን ንጥራ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል ድምጽ የምትሰሙ በፈጠረን በመድኃኔዓለም ስም አስይዣችኋለሁ። ላይክ ሼር እያደረጋችሁ ለምእመናን ሁሉ ታደርሱ ዘንድ በቅዱስ ስም ለምናችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 27 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 በዚህ ቀን ሰቢሲር ከሚባል አገር ብንያሚን እህቱ አውዶክሲያ በሰማዕትነት ሞቱ። የእነዚህም ቅዱሳን ወላጆቻቸው እንግዳን መጻተኛ የሚወዱ ደጎች ክርስቲያኖች ናቸው። ደግሞ ለክርስቲያኖች በሚገባ በበጎ ሥራ ሁሉ የተጠመዱ ቅድስና ያላቸው ናቸው። እሊህን ቅዱሳን በወለዷቸው ባሳደጓቸው ጊዜ
ክርስቲያናዊ አስተምሮ አስተማሯቸው። ከዚህ በኋላ ወደዚያች አገር ከሃዲ መኮንን መጣ። ቅዱስ ብንያሚንም በሰማ ጊዜ የክብር ባለቤት ስለሆነ ክርስቶስ ደሙን ያፈስ ዘንድ ወደደ። በመኮንኑም ፊት ቆሞ በጌታችን በኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ከዚህ በኋላ አሰረው። ወላጆቹን እህቱ በሰሙ ጊዜ ወደ እርሱ መጡ፣ አለቀሱ፣ እጅግ ማዘኑ። እርሱም የዚህ ዓለም ኑሮ እንደ ጥላ ፈጥኖ ያልፋል፣ የወዲያኛውም ኑሮ ግን ፍጻሜ የለውም እያለ ያጽናናቸው ጀመረ። እህቱ አውዶክስያም ይህንን መልካም ትምህርቱን ከወንድሟ ሰምታ፣ ወንድሜ ሆይ ካንተ እንዳላይ እግዚአብሔር ይኸው አንተን የምትሞተውንም ሞት እኔም ከአንተ ጋር ሞታለሁ አለች። ይህንን ብላ ወደ መኮንን ሂዳ በክብር ባለቤት ጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነች። መኮንኑም ያሰቃያት ጀመረ። ከዚህ በኋላ ያለ መብልና ያለ መጠጥ በጨለማ ቤት 20 ቀን ከወንድሟ ጋር አስረው እንዲያኖሩት አዘዘ። ከዚያም በኋላ ከዚች አውጥቶ ከባድ የሆነ ድንጋዮችን በአንገታቸው አንጠልጥሎ ከጥልቅ ባህር ጣላቸው። የእግዚአብሔር መልአክም ወርዶ ከአንገታቸው ድንጋዮቹን ፈተላቸው። እነርሱም ከወደብ እስክትደርስ በባህር ላይ ዋኝተው ብጥራብ ከሚባል ቦታ ደረሱ። አንዲት ብላቴና ድንግልም አግኝታቸው ስባ አወጣቻቸው። ያም ጊዜም ወደ መኮንን ሄደው እርሱንና የረከሱ አማልክቶችን ረገሙ። ብዙ ቀኖችንም ጭንቅ የሆነ ስቃይን አሰቃያቸው። ስቃያቸውን ባደከመው ጊዜ ራሳቸውን በሰይፍ እንዲቆርጧቸው አዘዘ። ቆረጧቸው፣ የሰማዕትነትን አክሊል በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በሊ ሰማዕታት ጸሎት ይማረን። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን በሊቀ ካህናት ኤሊ ዘመን ነቢይ ሳሙኤል ለመጠራቱ መታሰቢያ ሆነ። ይህን ነቢይ ተኝቶ ሳለ እግዚአብሔር ጠራው። በኤሊም ፈንታ ነቢይና ካህን አድርጎ ለእስራኤል ልጆች ሹመው በረከቱ ከእኛ ጋር ትኑ ለዘላለም አሜን። በዚች ቀን የእስክንድራዊው ፍቅጦርና የእናቱ ሳራ መታሰቢያቸው ነው። በረከታቸው ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከሰባቱ ሊቃነ መላእክት አራተኛ የሆነ የመላእክት አለቃ የሱራኤል የበዓሉ መታሰቢያ ነው። አማላጅነቱ ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ዳግመኛ አባቶቻችን 12ቱን የያዕቆብ ልጆች ያስቧቸዋል። ለእግዚአብሔር ምስጋና ነው። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነው ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙትን ፈውስ ይላክል። ለታሰሩት መፈታት ስናነብ የጎደሉ ልንጠበውን በአፈ መላእክት ሞልቶ ይቀበለን። የቀረብነውን ጸሎት ልመናችን ይቀበለን። እንዲህም ብለን ቅዱስ ልጅ እንዳስተማረ እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሉሉ እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም ሰላም እግዚአብሔር ይብዛላችሁ እያልኩኝ ይህንን ምስል የምትመለከቱ ሼር ላይክ እያደረጋችሁ ለምእመናን አድርሱልን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር ሪከርድ አድርጋችሁ በዋትሳፕ ቁጥሬ 0041779774632 ብላችሁ ብትልኩልኝ አቀርብላችኋለሁ ማለት ነው። አነሳስቶ ያስጀምረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው። አማኑኤል
የለም የሚሳነው እርሱ ቃል ሲናገር ተራራው ሜዳ ነው መድኃኒዓለም የለም የሚሳነው አላስብም ነበር አልፈዋለው ብዬ ጉንጭ አልፎት ራሴን እያጥብ እምባዬ እየተፈጸመ ኃይሉ በድካሜ ማይበሉን አለፍኩ ቀለለልኝ ሸክሜ መድኃኒዓለም የለም የሚሳነው አማኑኤል የለም የሚሳነው እርሱ ቃል ሲናገር ተራራው ነው አማኑኤል የለም የሚሳነው እርሱ ቃል ሲናገር ተራራው ሜዳ ነው መድኃኒዓለም የለም የሚሳነው አማኑኤል የለም የሚሳነው እርሱ ቃል ሲናገር ተራራው ሜዳ ነው መድኃኒዓለም የለም የሚሳነው። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገኘ ነው። ግን ሲጾሙ ከርመው ለዚህ ነው እየተመገቡ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ። እጅግ አድርጌ ማሳሰብ ወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔፓል፣ በፔፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኝ እጫችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።